የኦሮሞና የአማራ ህዝቦች ለኢትዮጵያ ሉዓላዊነት ትልቅ መስዋዕትነት የከፈሉና ታሪክ የተጋሩ መሆናቸውን የፍልስፍና መምህር ዶክተር ዳኛቸው አሰፋ ተናገሩ። የሀገሪቱን ህዝቦች ግንኙነት በይበልጥ ለማጠናከር የሀገሪቱ ዜጎች በርካታ ቋንቋዎች እንዲማሩ የሚያበረታታ ፖሊሲ ያስፈልጋልም ብለዋል። አዳነ አሰፋ። በኦሮሞና አማራ ህዝቦች መካከል ያለውን የረዥም ዘመናት ታሪካዊ ግንኙነት ያስረዱት የፍልስፍናው መምህር ዶክተር ዳኛቸው አሰፋ ሁለቱ ህዝቦች ለረዥም ዘመናት የዘለቀ የባህልና ወግ ታሪካዊ ግንኙነት ያላቸው ህዝቦች ናቸው ብለዋል። የባህል መወራረስ አለ፣ የታሪክ መወራረስ አለ፣ የወግ መወራረስ አለ። እኔ ከወሎ ነው የመጣሁት እና የአማራው ባህል አልቆ የኦሮሞ መቼ እንደሚጀመር ልታቃችሉ በጣም የተደበላለቀ ነገር ነው። አንድ ታሪክ የሆነ ነው፣ ረዥም ነው እና አብሮ አገሪቱን መስርተዋል። ለአገሪቱ ነጻነት ወሳኝ በሆኑ መከታ ላይ ተሳትፈዋል የሚል እምነት ነው ያለ። ሁለቱ ህዝቦች የኢትዮጵያን ሉዓላዊነት በማስጠበቁ ረገድም ቀዳሚ ሚና እንደነበራቸው አስረድተዋል። ወሳኝ የሆኑ የኢትዮጵያ ታሪክ ምዕራፍ ላይ ኦሮሞዎቹ ያልተሳተፉበት ወይ አማሮቹ ያልተሳተፉበት የለም እኔ እስከሚገባኝ ድረስ። አት ዋን ፖይንት እንደውም ጎንደራይን ዘመኑ ላይ አፋን ኦሮሞ ነበር የሚናገሩ ኮርቱ ላይ፣ ምንም ጥርጥር የለውም። ግን የባህሉ አሻራ የወጉ አሻራ በደንብ ግልጽ ታየዋለህ። በቅርብ የምልህ እኔ በቅርብ ያጠናሁት የአርበኞቹን ታሪክ ላይ ምንም የለም። የቀሪን ገረመው የሚለው መጽሐፍ ላይ ስለ ሸዋ አርበኞች ነው፣ ወደ 400-500 ገጽ ላይ ነው በጠቅላላ። እንደውም አንዳንዱ ፉከራ ሙሉ ሁሉ በአፋን ኦሮሞ ነው የሚመጣው፣ ኦሮምኛ ነው የሚመጣው። ጦርነቶቹ ለተካሄዱትና ትልልቆቹ አርበኞች ከገረሱ ዱኪ እስከ ገለታ ቆሮቾ እስከ ከበደ ብዙነሽ ስንቱ ልዘርዝር ለዚህ ሰዓት። የኦሮሞ ህዝብ ከሌሎች ህዝቦች ጋር የመኖር ታሪካዊ ባህል እንዳለውም የታሪክ ድርሳናት ማስረዳታቸውን ዶክተር ዳኛቸው ገልጸዋል። የማካተት የማቀፍ ያለመነጠል እና አንዴ ከተቀበልከው በጉዲፈቻ ከሌሎች ያለመነጠል ይሄ ምሽስ የሚገርም ነው። በጣም ሪች የሆነ በጣም የከበረ ባህል ነው። ይሄ ስላለ ነው ብዙ ቦታ ላይ እኔ የኦሮሞን ቁጥር በጣም ከፍተኛ አደረገ ብዬ ብሎ ይሄ መንገድ ተከትሎ ሄደበት መሰለኝ። ኤክስክሉዚቭ ለብቻ ተነጥሎ እኛ እንዲህ ነን የሚላል እነሱና እኛ የሚል ነገር አለመኖሩ፣ ይህ ደግሞ በኋላ ለዲሞክራሲ ለአሁን ፌዴራሊዝም ተብሎ ለሚወራው በጣም በጣም ጠቃሚ የሆነ ብሂል ነው፣ ትልቅ መሰረት ነው የሚል እምነት አለ። በፍልስፍናው ዓለም አንድን ህዝብ ተሸናፊ አድርጎ ማየት ሩቅ አያስኬድም ያሉት የፍልስፍናው ምሁር ዶክተር ዳኛቸው ይህንንም በምሳሌ ያስረዳሉ። ነብሩ ያለበት አካባቢ ረሃብ ይገባል፣ ትልቅ ረሃብ ይገባና ነብሩ ይሰደዳል። ሲሰደድ ብዙ መቶ ኪሎ ሜትሮች ሲሄድ እየከሳ ድመት ያህላል። የሄደበት ስደት የሄደበት ቦታ ላይ ድመት ይሉታል። እሱም ድመትነቱን ተቀበለ፣ ግን ነብር ነው። በኋላ በተወሰነ አጋጣሚ በአንዳንድ ነገሮች አስታወሰ፣ ለካ ነብር ነው። መጀመሪያ የባለቤቶቹን ጫጩትና ዶሮዎች በላላና ወደዛ፣ በኋላ ድመት ያሉትንም ቴኬር አድርጓቸው ተመልሶ ወደ ነብር ቦታው ገባ ነው እና አንዳንዴ ተረት እንደሆነ አንዳንዴ ራሳችንም ጫና ይበዛብናል። የአይዲዮሎጂ እና እንደ ድመት አድርገን ልናይ እንችላለን፣ ወይም በዛ አይነት ያን እንድንቀበል ነው። ይሄ ሳይኮሎጂ አሁን ትንሽ የረፈደበት ሆኗል የሚል ግምት አለኝ እና ነብሩን ነብርነቱን እያገኘ መሰለኝ። በቅርቡ በኦሮሞና አማራ ህዝቦች መካከል የተካሄደውን የጋራ ምክክር ያደነቁት ዶክተር ዳኛቸው ይህ አይነቱ የጋራ ምክክር ተጠናክሮ እንዲቀጥል ምሁራን እንደግፈዋለን ብለዋል። መጻፍ አለብን፣ ሌክቸር ማድረግ አለብን፣ በየቦታው ተገኝተን ድምጻችን ማሰማት አለብን። መንገዱ እንዲጠናከር